ያስቆልጥ ዛሬ እንደምትመለከቱት ኪችን ስታይል አይደለም ያው ለኪችን የሚሆነ ቃ በጣም በርካሽ ላገኘው ግን እሱን ይዤላችሁ ነው የመጣሁት ማለት ነው እንደምትመለከቱት እቃዎችን ያቀርባችኋለሁ እንደምትወዱትና እንደምትጠቅማችሁ ባለሙሉ ተስፋ ነኝ ተከታተሉ ከዛ ወደዛ ከመሄዳችን በፊት ግን ቤተሰብ ሆናችኋል ቤተሰብ ለሆናችሁ በጣም አመሰግናለሁኝ እግዚአብሔር አክብርልኝ እላለሁኝ እንዲሁም ኮሜንት ላይ ለምጽፉልኝ ማለት ነው እንዲሁም ሼር ለምታደርጉልኝ ፖስት ሳረግ ጠብቃችሁ ትልቅ ነገር ነው የምታደርጉልኝ እግዚአብሔር ጊዜያችሁን ይባርክላለሁኝ አሁን ወሬ አላብዛባችሁ ወደ አመጣውላችሁ ቀይሼላችሁ ልሂድ እንደምትመለከቱት እዚህ ጋር እቃዎችን ይዣቸው መጥቻለሁኝ በአቅራቢያችሁ ካኪያ ነው የገዛሁት አኪያ ለምትኖርበት ሀገር አኪያ ካምፓኒው ካለ በጣም አሁን በጣም ብዙ ዲስካውንት አድርገዋለኝ ብዙ የሚጠቃቀም ነገሮችም አሉትኝ ዘሂዳችሁ እንድገዙ ላለሁ ለምትፈልጉ ሰዎች ማለት ነው ይዤላችሁ የመጣሁት እንደምትመለከቱት እነዚህ ናቸው እዚህ ጋር ክዳን ሳህን እንዲሁም ደግሞ ይሄኛው ስድስት ሁሉንም ስድስት ስድስት ነው የገዛሁት ይሄ ደግሞ የጀራ መብያ ስድስት አድርጌ እነዚህ ሶስቱን ስድስት ስድስቱን ሌላ ቦታ ቼክ አድርጌ ነበረ ሱፐር ስቶር ወልማርት አይቼ ነበረ ግን ዋጋቸው ልክ በግማሽ ነው ልዩነቱ ጥፉና በጣም ገርሞኝ እኔ ስለጠቀመኝ እናንተ ደግሞ ይጠቅማችኋል ብዬ ማለት ነው ይህንም በ25 ዶላር የገዛሁት በጣም ነው የገረመኝ እኔ ራሴ ምክንያቱም እንደዚህ አልጠበቅኩትም በግማሽ የሶስት ብር የአራት ብር ልዩነት የትም ቦታ ይኖራል ግን ያው ዞር ዞር ብለን ካየን ማለት ነው ግን ይሄ በግማሽ ነው ልዩነቱና በጣም ነው የገረመኝ በ25 ዶላር ነው የገዛሁት በጣም አሪፍ ነው እቃው በዛ ላይ ኳሊቲው ደግሞ ቆንጆ ነው በጣም ቆንጆ ነው ከባድ የሚባል አይደለም ስስ የሚባል አይደለም መካከለኛ ነው እና ገዝታችሁ ተጠቀማችሁ ለምትፈልጉ ሰዎች ሄዳችሁ ገዝታችሁ ተጠቀሙ ላለው ለኔ ስለጠቀመኝ እዚህ ደግሞ እንደምትመለከቱት ይሄንንም ካኪያ ላይ ገዛሁ እና ለቀይጥ ይሆናል ተለቀቀ ነው ከነዛ ከትንንሾቹ ተለቀቀ ነው ይሄንን በ3 ዶላር ነው የገዛሁት ለ99 ያው 3 ዶላር ማለት ነው በጣም አሪፍ ነው ከዚህ አቃጣሚ ነግራችሁ ፈልገው ልክ እዚህ አይነት ደግሞ የራስ ሳህን አለ ዝርግ ሳህኖች ማለት ነው እኔ ትንሽ ቀለል ስላለብኝ ነው ይሄኛውን የመረጥኩት ማለት ነው ይሄኛው በሳህኖች እነዚህ 97 ሳንቲም የሚሸጡት በጣም ያገረመኝ ምክንያቱም በ97 ሳንቲም ቆንጆ ነው ኳሊቲው ትንሽ ብቻ ስለሚሳሳ ነው እንጂ ቆንጆ ነው ነው ቆንጆ ሳህን ነው በ97 ሳንቲም ላይ የሚሸጠውኝ ሄዳችሁ ግዙ ላለሁኝ ለምትፈልጉ ሰዎች ጠቃሚ ነው እዚህ ደግሞ እንደምትመለከቱት ብርሌ ላይ ይዤላችሁ መጥቻለሁ ያው ለጠላ ለጠጅ ለምትፈልጉ እንዲሁም ለዲኮሬሽን ለቤታችሁ ስለማድረግ ለምትፈልጉ ሰዎች በ97 ሳንቲም ነው እየሸጡት ያሉት በጣም ቆንጆ ነው በዛ ላይ ደግሞ ወፍራም ነው ያው ከሀገር ቤት ለማስመጣት ትንሽ ስለሚሳሳ እንዲሁም ደግሞ ኦንላይን ለመግዛት ደግሞ ውድ ስለሆነ እስከ 10 ዶላር ምናምን ይሄዳልና በጣም ቆንጆ ነው በጣም ነው የወደድኩት በ97 ሳንቲም ማለት ነው በጣም ቆንጆ ነው በጣም ማለት ስርካሽን የሚባል እቃ ነው እነዚህን ይመስላል ይዤላችሁ የመጣሁት ወይ ሌላው ደግሞ ሳልፍ እዚህ ይዤላችሁ እዚህ እንደምትመለከቱት ደግሞ ለልጆች የሚሆን ለማስተማሪያ የሚጠቅም ነገር ነው ይዤላችሁ የመጣሁት አይፓድ ይመስላል አይፓድ አይደለኝም ግን ልክ እንደ አይፓድ ሆኖ በባትሪ ነው የሚሰራው እንደምታዩት እስክሪብቶ አለው እስክሪብቶ ሆኖም ሁሉ ነገር አንድ ላይ እስከማያያዥ አድርገው ነው የሚልኩላችሁ ማለት ነው ለመጻፊያ ነው የሚጠቅመው እንዲሁም ለመሳያ ለልጆች ያው ቴሌፎን ብዙ ጊዜ ከመስጠት ይሄ ትንሽ ፈን ያደርጋቸዋልና ከቴሌፎን ቆንጆ ነው ይሄ ለመማሪያ ብዬ ነው የገዛሁት እኔ ስለጠቀመኝ ያው ለእናንተ የሚጠቅማችኋል ብዬ ነው ለልጆቻችሁ ብዬ ይዤ መጣሁት መጻፊያ ነው እንዲሁም ደግሞ በጣም ቀላል ነው አጠቃቀሙ ላዩ ላይ ጽፈን ያችን ለማጥፋት የማህለኛዋን ብቻ ነው የምንጫነው ማለት ነው ግድግዳ ላይ አይጽፍም እስክሪብቶ ደስ የሚለው ነገር ሌላ ነገር ላይ አይጽፍም ከዚህ ውጪ ስለዚህ ግድግዳችን ተበላሸ ብለን ብዙም አንሳቀቅም ማለት ነው ግድግዳችን አያበላሽም ቆንጆነቱ ከምንም የወደድኩት እሱ ነው በተለይ ልጆች ደግሞ ያው ግድግዳ ላይ መጻፍ ስለሚወዱ ማለት ነው ተወዱታላችሁኝ ቆንጆ ነው ልጆችም ለመሳያም ለብዙ ነገር ይጠቀሙበታልኝ አማዞን ላይ ነው የገዛሁት ሴል ወጥቶ ነበረ ያው እጽፍላችኋለሁ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ሊንኩን ማለት ነው ሁለቱ ሲሆን አንድ ነው የፈለኩት ነበር አንዱን ልገዛ ስል ግን ከሁለቱ
አንዱ ሲገዛ ሁለተኛው ላይ ልዩነቱ $10 ልዩነት ነው። ሁለቱ ሲሆን $44 ነው የገዛሁት። ሁለት አንዱ ሲሆን ብቻውን ደግሞ $33 ነው። ሺፒንጉ ትንሽ ይወደዳል ማለት ነው ከንትኑ። ስለዚህ ሁለቱን ያ ትንሽም ልጅ ስላለች ለበኋላ ስለሚያስፈልገኝ ብዬ ሁለቱንም ገዝቻለሁ ማለት ነው። ስለዚህ ይሄን ነው ይመስላል የዛሬ ቪዲዮዬ። እንደምትወዱትም ባለሙሉ ተስፋ ነኝ፣ እንደሚጠቅማችሁም እንደዛው ማለት ነው። የተለያዩ ቪዲዮዎችን ይዤላችሁ መጣ። ለዛሬ ቪዲዮዬን ይመስል ነበር። ስለከታተላችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ሁሉ ተመኘው። ቻው።